አዶቤ ፕሪሚየም ፕሮ ላይ ምንም የሳውንድ ፕሮብለም ከዚህ በኋላ አይኖራችሁም ማለት። ኤርፎን ስትጠቀሙ ይሰራል። ኤርፎን ሳትጠቀሙ ስታወጡት ደግሞ ድምፁ ማይሰማላችሁ ከሆነ እቺኛይቱ ኤክስ ከሆነች ምንድነው ምንም ሳውንድ አያስገባብላችሁ ማለት ነው። ስለዚህ ዜን እንደዚህ ብላችሁ መታው የለባችሁ። እዚች ጋር ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ገብታችሁ መጀመሪያ ምን ቼክ ታደርጋላችሁ? እዚህ ጋር ሰርች ባሯ ወጣችሁ ከአዶቤ ፕሪሚየም ሰርች ባሯ ላይ ሳውንድ ሚክሰር የሚል አፕሊኬሽን ሰርች ታደርጋላችሁ። ሳውንድ ሚክሰር ብላችሁ ኦፕሽን ያመጣላችኋል። እሱን ኦፕን ታደርጉታላችሁ ማለት ነው። ይሄኛው ለምን ይጠቅማችኋል? ሌላ ለምሳሌ ሌሎች ኦዶ ምናምን ስትሰሙ እንደዚሁ አጠቃላይ ኦዶ ችግር ካለባችሁ ለዛም ያግዛችኋል ማለት ነው። እዚህ ጋር እንደምታዩት የሲስተሙ አጠቃላይ የቮሊዩም የስልካችን ቮሊዩም እዚህ ጋር ያለው እዚህ ጋር ያስቀምጥላችኋል። እኛ የምንፈልገው አሁን አዶቤ ፕሪሚየም ፕሮ ነው አይደል? ስለዚህ አዶቤ ፕሪሚየም ለምሳሌ እዚህ ጋር እቺኛይቱ ኤክስ ከሆነች ምንድነው ምንም ሳውንድ አያስገባብላችሁ ማለት ነው። ስለዚህ ይሄ ሊሆን ይችላል የእናንተ ፕሮብለም። ይሄን ብቻ ተርን በማድረግ ፊክስ ሊያደርግላችሁ ይችላል። ይሄኛውን አስተካክላችሁ ወደ ተመለሳላችሁ ወደ አዶቤ ፕሪሚየም ፕሮ አሁን ቼክ ታደርጉታላችሁ። እንደምታዩት ምንም ድምጽ የለም አይደለ? ስለዚህ ይሄ ለኔ ፊክስ አላደረገልኝም ማለት ነው። ቀጣይ ምን ሌላ ሴቲንግ ማስተካከል አለብን ማለት ነው። ቀጣዩ የምትገቡት እዚህ ጋር ኤዲት የምትለው ላይ ትገባላችሁ። ኤዲት ከምትለው ወደ ታች ስትሄዱ ፕሪፈረንስ የምትላለች። ፕሪፈረንስ ከምትለው ላይ ምን አለ ኦዶ ሃርድ ዌር የምትለው ላይ ክሊክ ታደርጓላችሁ ማለት ነው። እዚህ ጋር እንደገባችሁ የተለያዩ ኦፕሽኖች አሉ። የመጀመሪያው ዲቫይስ ክላስ የሚለው ላይ እሱኛውን አትነኩትም። ሁለተኛው ዲፎልት አውቶፑት ያ ማለት ሳውንዱ ከዲቫይሳችሁ አለ ላፕቶፓችሁ አለ አይደል? ከላፕቶፕ የሚያወጣው ወደ እናንተ የሚያወጣው ዲቫይስ አውትፑቱን ምን ይሁንላችሁ የሚለው ማይክሮ ፎን እዛው ላይ እዚህ ጋር ክሊክ ስታደርጉት ሁለት ነገሮች ያመጣላችኋል። ከመጀመሪያው ላይ ሊሚት ታደርጉታላችሁ። ሁለተኛው ላይ እዚህ ጋር ገብታችሁ ስፒከር የሚለው ላይ ታደርጉታላችሁ። እሱን ቀጣይ ምን የሚላለ ሲቲንግ የምትለዋለች ሲቲንግ ላይ ክሊክ ታደርጉታላችሁ። ሲቲንግ ላይ ክሊክ አድርጋችሁ እዚህ ጋር ስፒከር ሄድፎን ምናምን የሚሉት ነገሮች አሉ አይደል? እሱን አሁን ኢኔብል መሆኑን ቼክ ታደርጋላችሁ። ኢኔብል መሆኑን እንዴት ነው ቼክ የምታደርጉት? ከዚህ ጋር ስፒከር የሚለው ላይ ራይት ክሊክ ታደርጉና ኢኔብል ነው ዲሴብል ኢኔብል ካለ እዚህ ጋር ትቱታላችሁ። ዲሴብል ካለ ኢኔብል ሆኗል ማለት ነው። ኦኬ ካላችሁ ዲሴብል የሚለው ዲሴብል ይሆናል። ኢኔብል የምታደርጉት ቼክ ታደርጋላችሁ። ዘሴም ሄድፎንም እንደዛው ቼክ ታደርጋላችሁ ማለት ነው። ከዛ በኋላ ምንድነው የምትሉት ኦኬ ትሉታላችሁ ማለት ወደዚህ ጋር ትመለሳላችሁ። አሁንም ኦኬ ትሉታላችሁ። አሁንም ፊክስ ካላደረገላችሁ እናንተ ፊክስ አድርጎላችሁ ሊሆን ይችላል። ስለዚህ የኔን ለምሳሌ ፊክስ አላደረገውማ። ስለዚህ ፊክስ ካላደረገላችሁ እዚች ጋር ትገባላችሁ ማለት የት ላይ እዚች አይካኗ አለች። አይካኗን ክሊክ ስታደርጓት ሻው ኦዶ ዌቭ ፎርም ሚል ታገኛላችሁ። እሱን ክሊክ ታደርጉታላችሁ ማለት። ስለዚህ አሁን እንደምታዩት ዌቭን ይዞላችሁ መጥቷል ማለት ነው። ሁለት አይነት ቴምፕሌቶች አሉ፣ ፔድ እና ፍሪ የምንላቸው ማለት አንደኛው ከፍለን ነው። ስለዚህ እንደሰማችሁት ሳውንዱ ፊክስ አድርገናል። ይህንም አድርጋችሁት ካልተስተካከለላችሁ እዚች ጋር ዊንዶ ላይ ትገባላችሁ። ዊንዶ ላይ ትገቡና ምን የሚላለ ኦዶ ሚክሰር ኦዶ ትራክ ሚክሰር የምትላለች እሷን ክሊክ ኦን እንዲሆንላችሁ ታደርጉታላችሁ ማለት ነው። እዚህ ላይ ምንድነው አውዶ ትራክ ሚክሰር የሚለው አለ አይደለ? አውዶ ትራክ ሚክሰር የሚለው ላይ ክሊክ ስታደርጉት 00 መሆን አለበት። ከዜሮ በታች ለምሳሌ እንደዚህ ጋር አድርጌ ላሳያችሁ። ምንም ሳውንድ የለም አይደለ እንደምታዩት። ስለዚህ እቺኛይቱ ምን መሆን አለባት? 00 መሆን አለበት። እሱ መሆን ቼክ ታደርጋላችሁ። ስለዚህ ኦኬ ትሉታላችሁ። እዚህ ጋር 00 አድርጋችሁ 00 እንዳደረጋችሁት ይሄን እንደምትሰሙት ድምጽ ይሰማላችኋል። ስለዚህ የእናንተ ፕሮብለም ይሄም ሊሆን ይችላል። ስለዚህ እናንተ እነዚህ 3-4ቶችን በማስተካከል ነው። ስለዚህ የመጀመሪያው ምንም ሳውንድ ኤርፎንም ሳትጠቀሙ ምንም ሳትጠቀሙ ሳውንድ እንደዚህ ካለልባችሁ እነዚህን በማስተካከል እናንተ ሳውንዳችሁን ማስተካከል ትችላላችሁ። አሁን የቀጣዩ ሴክሽናችን ደግሞ የሚሆነው ኤርፎን ትሰኩበታላችሁ ጆሮአችሁ ስታደርጉ ግን ሳውንዱ ስፒከር ላይ ነው። አንዳንዱ ደግሞ ኦንሊ ኤርፎን ብቻ ስትጠቀሙ የሚሰራለ። ስለዚህ እሱንስ እንዴት ነው ፊክስ የምናደርገው የሚለውን በዚህ ቪዲዮ አሳያችኋለሁ ማለት ነው። እሺ ጋይስ አሁን ኤርፎን ልጠቀምና ላሳያችሁ ማለት ነው። ስለዚህ አሁን ኤርፎን ስትጠቀም ምንድነው እንደምትሰሙት ነው አይደለ? እኔ አሁን ኤርፎን የተጠቀምኩት ግን ሳውንዱ አውት ላይ ነው ወይም ስፒከር ላይ ነው ማለት ነው። ስለዚህ ይሄ ነገር ኤርፎኑ ለኔ መጠቀም አልቻልኩም ማለት። ስለዚህ ይሄን በሳውንዱ በኤርፎኑ ተላልፎ ለኔ ብቻ እንዲሰማ ማድረግ እንደምንችል ነው የምናየው። እሱንም አሁን ላይ ምን ትገባላችሁ? ኤዲት የምትለው ላይ ትገባላችሁ። ኤዲት የምትለው ገብታችሁ ፕሪፈረንስ የምትላለች ከታች መጨረሻ ላይ ፕሪፈረንስ የምትለው ትነካላችሁ ማለት። ኦዶ ሃርድዌር የሚለው ላይ አሁንም ክሊክ ታደርጋላችሁ። እዚህ ጋር ምን የሚላለ የመጀመሪያው ዲቫይስ ኢንፑት ዲቫይስ ለምሳሌ ዲቫይሱ በምን አይነት ኢንፑት ያደርግልኝ የሚለው ፕሪፈረንስ አለው። ማይክሮፎን ምናምን
እነሱን ትመርጣላችሁ። እዚሁ ላይ ሊሚት ታደርጉትና ሁለተኛው ላይ ዲቫይስ አውትፑት ዋናው እሱ ስለሆነ አሁን ዲቫይሳችን አውትፑት ሲሆን በኤርፎን ነው በስፒከር ላይ ይሁን ምናምን የሚለውን ማስተካከል የእናንተ ድርሻ ነው ማለት ነው። ስለዚህ እዚህ ጋር ዲቫይስ ዲፎልት አውትፑት የሚለውን ክሊክ ስታደርጉት ስፒከር ላይ ነው፣ ሄድፎን እንደሱን ቼንጅ ታደርጉታላችሁ ማለት ነው። ዜን እንደዚህ ብላችሁ መተው የለባችሁ። እዚች ጋር ሲቲንግ ላይ ትገባላችሁ። ሲቲንግ ላይ ገብታችሁ ሄድፎናችሁ ዲሴብል ነው ኢኔብል ነው የሚለውን ነገር ቼክ ታደርጋላችሁ ማለት ነው። ስለዚህ አሁን ይሄ ምንድነው ኢኔብል ነው ማለት ነው። እዚህ ጋር ዲሴብል ከሆነ እዚህ ጋር ኢኔብል ታደርጉታላችሁ። ከዛ ኦኬ ነው የምትሉት ማለት ነው። ዜን ኦኬ ትሉታላችሁ ማለት ነው። እሺ አሁን ተስተካክሎ አልተስተካከለ የሚለውን ነገር እንየው። በትክክለኛው ፐርፎርም እያደረገልኝ ነው ማለት ነው። ደግሞ አንዳንድ ጊዜ ይህንም አድርጋችሁ ላይስተካከልላችሁ ይችላል። ስለዚህ አሁን ወደ ትመጣላችሁ፣ እታች ላይ ሰርች ባሯ ላይ ትገቡና ሳውንድ ሚክሰር የሚለው ላይ ሰርች ታደርጋላችሁ ማለት ነው። አሁን ሳውንድ ሚክሰር ኦፕሽን የሚለው ላይ ክሊክ ስታደርጉ እንደዚህ ጋር ያመጣላችኋል። ስለዚህ እኛ የምንፈልገው አዶቤ ፕሪሚየም ፕሮ ነው። ስለዚህ አዶቤ ፕሪሚየም ፕሮ አሁን ምንድነው ስፒከር ላይ ነው። እሱን ምን ታደርጉታላችሁ? ሄድፎን ላይ ታደርጉታላችሁ ማለት ነው። ጀስት ይሄ ኢንፑት ነው። ሄድፎን ላይ ታደርጉታላችሁ። እሱ ሄድፎን ላይ መሆኑን ቼክ ታደርጉታላችሁ። እናንተ በመጀመሪያው ፊክስ ካልሆነላችሁ እዚህ ጋር ገብታችሁ ይሄን ታስተካክሉታላችሁ። በቃ አሁን ቼክ ስናደርገው በኤርፎኔ በስርዓት ይሰራል ማለት ነው። እንዲሁ ደግሞ በተቃራኒ ከሆነባችሁ ገብታችሁ እዚሁ ኤዲት ላይ ገብታችሁ ማለት ኤርፎን ስትጠቀሙ ይሰራል፣ ኤርፎን ሳትጠቀሙ ስታወጡት ደግሞ ድምፁ ማይሰማላችሁ ከሆነ ኤዲት ላይ ትገባላችሁ። ጀስት ፕሪፈረንስ ኦዲዮ ስፒከር እዚህ ጋር ዲፎልት አውትፑት የሚለውን ክሊክ ታደርጉና ስፒከር ላይ ታደርጉታላችሁ። ኦኬ ትሉታላችሁ። እዚህ ጋር ሴቲንግ ገብታችሁ ምን ታስተካክላላችሁ? ኢኔብል ነው አይደለም የሚለውን ይሄውን ኢኔብል ነው አይደል ትነኩት፣ እዚሁ ላይ ሊሚት ትቱታላችሁ ማለት ነው። ዜን ኦኬ ትሉታላችሁ ማለት ነው። ስለዚህ አዶቤ ፕሪሚየም ፕሮ ላይ ምንም የሳውንድ ፕሮብለም ከዚህ በኋላ አይኖራችሁም ማለት ነው። ሙሉ በሙሉ ፊክስ አድርገናል ማለት ነው። እስኪ ይህንን ሴቲንግ እናንተ ተጠቅማችሁ የሰራላችሁ ኮሜንት ላይ አሳውቁኝ። በተጨማሪ ደግሞ ቪዲዮውን ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ አበረታቱን። ይመቻችሁ።